ይህ የአዲስ 1879 የታሪክ ማስታወሻ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው ምዕራፍ 31 ኢጣሊያኖች በራስ ኃይሉ በኩል የተንኮል ፕሮፖጋንዳ ሰርተው ልጅ ኢያሱ ከሚጠበቁበት ከፍቻ መልጠው እንዲወጡ ስለማድረጋቸው ሲሉ የጻፉትን እንመለከታለን። ራስ ኃይሉ የጎጃሙ የንጉሥ ተክለ ሃይማኖት ልጅ ናቸው። ንጉሥ ተክለ ሃይማኖት ገና ልጅ አዳል ሲባሉ በ1861 ዓመተ ምህረት የነገሱትን የአጼ ተክለ ጊዮርጊስን ዘመድ ወይዘሮ ላቀችን አግብተው ራስ ተብለው ነበር። በኋላ ደግሞ በ1873 ዓመተ ምህረት የነገሱት አጼ ዮሐንስ ዘውድ ሰጥተው በ1873 ዓመተ ምህረት በጎጃም ንጉሥ አሰኟቸው። ለንጉሥ ተክለ ሃይማኖት ራስ በዛብህና ደጃች በለው የሚባሉ ሌሎች ልጆች ነበሯቸው። ንጉሥ ተክለ ሃይማኖት በሞቱ ጊዜ አጼ ምኒልክ የጎጃምን ግዛት ለራስ ኃይሉ ሰጥተዋቸው፣ ያን ጊዜ ግን ደጃዝማች ስዩም ይባሉ ነበር። ነገር ግን ከቀድሞ ጀምሮ ሥራቸው ሁሉ የተንኮል ሥራ ነበርና የአባታቸውን መኳንንቶች ለማጥፋት ስላሰቡ ማኅተማቸውን እያስመሰሉ አስቀርጸው ከአጼ ምኒልክ እንክዳ የሚል ቃል እየጻፉ ለአጼ ምኒልክ ቢያቀርቡ መኳንንቱ ይህን የመሰለ ሥራ አልሠራንም ብለው ስለ ተቃወሙ ነገሩ ቢመረመር እርሳቸው በተንኮል ማኅተማቸውን አስመስለው ማስቀረጻቸው ስለ ተገለጠባቸው እስራት ተፈርዶባቸው 7 ዓመት በአፍቀራ ከቆዩ በኋላ አጼ ምኒልክ በቸርነታቸው ከግዞት አውጥተው እንደገና የጎጃምን ግዛት መለሱላቸው። ከዚህም በኋላ የእቴጌ ጣይቱን የእህት ልጅ ወይዘሮ አሰለፈችን ስላገቡ ጋብቻውን ለማክበር በ900 ዓመተ ምህረት የራስነት ማዕረግ አገኙ። ስማቸውም ስዩም መሆኑ ቀርቶ ኃይሉ ተባሉ። ልጅ ኢያሱም በአባታቸው በንጉሥ ሚካኤል ፈቃድ ብቻ የራስ ኃይሉን ልጅ ወይዘሮ ሰብለ ወንጌልን አግብተው ነበር። ራስ ኃይሉ በጎጃም የሚያልፉትን ኢጣሊያኖች ሁሉ በመልካም አቀባበል እየተቀበሉ ይሸኟቸው ነበር። ከዚህም በቀር ታምም ያለሁ እያሉ በደሴ ወይም በጎንደር ወደሚቀመጡት የኢጣሊያ የንግድ ወኪልና ሐኪም ይመላለሱ ነበር። በጎንደር በደሴ በመጋሎ የንግድ ወኪል እየተሾሙ የሚቀመጡት ኢጣሊያኖች ሐኪምነት ያላቸው እየተመረጡ ነበር። ምክንያቱም ከአገሩ ገዢና ከሕዝቡ ጋር በሕክምና ሥራ እየተገናኙ የተንኮል ፕሮፓጋንዳ ለማድረግ እንዲመቻቸው ነው። እኛም የኢጣሊያንን አደራረግ ሁሉ መጠርጠራችን አልቀረም ነበር። ነገር ግን በአንድ ወገን የወዳጅነት ውል መዋዋላችንን ስላሰብን በሁለተኛውም ወገን ወኪል በሚኖርበት አገር የሚኖሩትን ሕዝብ ወደ ወኪሉ ቤት እየሄዳችሁ አትታከሙ ብለን ብንከላከል የስልጣኔ ሥራ አይሠሩም ብለው በዓለም ፊት ያሳጡናል በማለት ለዚሁም ዋና ማስረጃ እስትናገኝ በትዕግሥት ቆይተን ነበር። በኋላ ደግሞ በጎጃም የቆንሲል ቤት ለማቆም ኢጣሊያ አጥብቃ ብትጠይቅ የወዳጅነቱን ውል ያከበርን መስሎን ፈቀድንላትና የቆንስላ ቤት አቆመች። ለልማዱ ቆንሲል መሾም የሚፈለግበት ምክንያት ዜጎች የሚኖሩበት ንግድ የሚነግዱበት አገር ሲሆን ነበር። ኢጣሊያ ግን ነጭም ጥቁርም ቢሆን አንድ እንኳ ዜጋና ነጋዴ ደብረ ማርቆስ ላይ አልነበራትምና ለፕሮፓጋንዳ ብቻ መሆኑን ሰው ሁሉ ያውቀው ነበር። በዚሁም በቆንስላው ግቢ አንድ የሕክምና ቤት አቁሞ ነበርና
የጎጃም መኳንንቱም ህዝቡም ወደዚያው ይሄዱ ይታከሙ ነበር። ራስ ኃይሉ የኢትዮጵያ መንግስት እንዲጠፋና ለኢጣሊያ እንዲሆን አሳባላቸው ብለን አንጠረጥርም ነበር። ነገር ግን ጊዜው ካለፈ በኋላ በመጨረሻ እንደሰማነው ኢጣሊያኖች የሚነግሯቸው ልጅ ያሱ ከመጠበቁበት አመልጠው እንዲወጡ ያደረጉ እንደሆነ እርሳቸው የኢትዮጵያ ንጉሰ ነገስ ሲሆኑ እርሶም ቢሆን በጎጃምና በበጌም ድርባ ይሆንም ባባቶ ግዛት በጎጃም ንጉስ ይባላሉ። ልጅዎም እቴጌ ትባላለች። ይህንንም በማድረግ በሚያስፈልጎና በሚቸግሮ ሁሉ የኢጣሊያ መንግስት ትረዳውታለች እያሉ ነበር። ይህም የኢጣሊያኖች ምክር በልባቸው ጠልቆ ስለገባ ራስ ኃይሉ ይህንኑ ነገር ለመሞከር ምቹ ጊዜ ይጠብቁ ስለነበረ ለዘውድ በዓላችን ወደ አዲስ አበባ መጥተው 2 ዓመት ያህል ቆይተው ነበርና ልጅ ያሱ ከመጠበቁበት ከፍቼ አምልጠው እንዲወጡ በገንዘብም በነገርም የሚቻላቸውን ሁሉ በሚስጥር ይሰሩ ጀመር። ለዚህ የታሰበው የተንኮል ሐሳብ ልጅ ያሱ ከመጠበቁበት ከፍቻ አምልጠው ሲወጡ በሞገር ተሻግረው ሜጫ ላይ ከራስ ኃይሉ ጋር ተገናኝተው በግንደበረት ወይም በሌላ በሚመች ስፍራ አባይን ተሻግረው ደብረ ማርቆስ ይደርሱ የንጉሠ ነገሥትነት አዋጅ አስነግረው ወዲያው ራስ ኃይሉን በጎጃም አንግሰው ከዚያም በበጌም ድር አልፈው ወደ ወሎ ተሻግረው ደሴ ላይ ሆነው የጎጃምን የበጌም ድርን የሰሜንን የትግራይን የየጁን ጦር በአዋጅ በክተት ሰብስበው ወደ ሸዋ መጥተው ከኛ ጋር ተዋግተው አዲስ አበባ እንዲገቡ ነበር። ምናልባትም የእቅዳቸው የተሰናከለ እንደሆነ በአይሮፕላን ሆነው በፍጥነት ወደ ጎጃም ለመሻገር እንዲመቻቸው ስለ አይሮፕላኑ ከኢጣሊያኖች ጋር ተነጋግረው ኖሮ ባሮን ፍራንኬቲ የሚባለው ባለ 4 ሞተር አይሮፕላን ይዤ መጣለሁና ስለ ትልቅነቱ በአዲስ አበባ ሰፊ ስፍራ ስለሌለ በአዲስ ዓለምና በገነት ከተማ መካከል ባለው ሰፊ ሜዳ እንዲያርፍ ብሎ ገና ከአስመራ ሳይነሳ በሌጋሲዮን በኩል ፈቃድ ቢጠይቅ ለልጅ ያሱ ወይም ለራስ ኃይሉ ጉዳይ መሆኑን አልጠረጠርንም ነበርና በአዲስ ዓለም አጠገብ እንዲያርፍ ፈቀድንለት። ምስጢሩ ግን ልጅ ያሱ እንዲያመልጡ ያደረጉት እቅድ ለአዲስ ዓለም በሚቀርብ በሜጫ ስለሆነ ኖሯል። አይሮፕላኑም በመጣ ጊዜ 1 መትረየስ ከጠመንጃዎችና ከብዙ ጥይት ጋር በውስጡ መኖሩን ሊቀበሉት የሄዱት ብዙ ሰዎች አይተዋል። 10 ቀን ያህል በዚያው በአዲስ ዓለም አጠገብ ከቆየ በኋላ ደግሞ እንደገና አሁን የራዲዮ መኪና በቆመበት በአዲስ አበባ አጠገብ ባለው ሜዳ ለመዛወር ቢጠይቅ ይህንንም ፈቀድንለት። ይህም ሐሳብ ራስ ኃይሉን ከአዲስ አበባ ወስዶ ከልጅ ያሱ ጋር ለማገናኘት እንዲመቸው መሆኑ በኋላ ተገልጧል። ነገር ግን ከሰው ሐሳብ የእግዚአብሔር ሐሳብ ይበልጣልና ልጅ ያሱ ከፍቼ ወጥተው የሚያመልጡበት ዕቅድ ስለ ተሳሳተባቸው ልጅ ያሱ ሳይወጡና የመውጣታቸውን ምልክት ሳያስታውቁ ስለ ቆዩ ባሮን ፍራንኬቲ 1 ወር ሙሉ ሲጠባበቅ ቆይቶ የልጅ ያሱ ወሬ ስለ ጠፋበት በግንቦት 924 ዓ ም አይሮፕላኑን ይዞ ተመለሰ። እርሱ በተመለሰ በ4ኛው ቀን ልጅ ያሱ ከፍቻ ምልጠው መጥተው ያያጉለሌ ሲደርሱ አምልጬ ወጥቻለሁና ሜጫ ላይ እንድንገናኝ የሚል ደብዳቤ ለራስ ኃይሉ ልከውላቸው ኖሮ ራስ ኃይሉ በፊት ያሰናዱት ዕቅድ ሁሉ ስለፈረሰባቸው አልተሰናዱም ነበርና 50 ያህል ፈረሶች
لماس قزات يقن دبرتن بالابات بفتنت لاكوت لجي ياسوم ودراس هايلو بتشاساي هون ودليلو تشمكوانن توتش دبداب بيلكو نبرنا راس هايلو بنگرو يالقبو لممسلنا عطالو لماملت سلاسبو لجي ياسو انين بطن كل ما تطلل دبداب بيز افو اللينيال انيقن كاس اي هايلة سلاسي بكر ليلا جيتانا نقوسي اللي منا لمن قستو يتامنو همهونين انديو كلي بلو كالجي ياسو يمت الله چون دبداب بي اقربو اصايون نگرگن يلجي ياسو ماملتنا راس هايلوم بنگرو هلو مقباتات چو بادي ساوا يسفا تورتو نبرنا بقدايو مقباتات چون يمياس ردا بزو ملكت تغن يبات چو باشكرات چوم اج ينبرو كروجو تغن تو باوستو يالو سيمرمر كالجي ياسو غارا يميلالا كوبت يكوت ارك علنا ليلام هلتو بچا يميتوا كوبت ملكت تغن يبات چو فرسو چم لمقزات يلاكوت سو تايزو بمرمر فرسو تشون قستخ كالجي ياسوم تغنائتخ يميلوهن سمتخنا بلوين بربلو مسكر باتشو بمج الرشاوكن بدقنتو مهرات كم يادر قولي بكر سيد آناس ستون يهن هلو مادرقي او نتنو بلو بكالاتشو عمانو كسم منتك انم بوهلا بچلوتك اربو اندي فرد تدرقو نبرنا داينو تشوبامولو يموت فرد فردو باتشو إنياغن يموت كتعاتو اللووطن جنزباتشون تورسو بتوستن سفرا بقزوتن ديكويو عدراغن لجي ياسوم بميجعنا بقن دبرة تورجا راس هايلون سيت أبقو سنبتو تايزو متاسراتشون قسمو بوهلا عباين تشاقرو وده دبرة ماركوس لمقبات يولد تكن منگر سيكراتشو يقو جامزب يزو እኛ ለላክነው ለደጃች ደስታ ዳምጣው አሳልፎ ሰጣቸው ኢጣሊያኖች በ1909 ዓመተ ምህረት ለጂያሱ በተሻረው ጊዜ የለጂያሱ ተቋሚ መሆናቸውን እየገለጡ ለኛ ይናገሩ ነበር አሁን ግን ወዳጅ መስለው ከፍቼ እንዲያመልጡ እርዳታ ማድረጋቸው እነሱ በጦርነት አንድ ወታደር እንኳን ሳይሞት ባቸው እኛን እርስ በርሳችን አዋክተው ኢትዮጵያን ለመውሰድ እቅድ ማድረጋቸውን ያስረዳል ሲሉ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው ኢጣሊያኖች በራስ ኃይሉ በኩል የተንኮል ፕሮፖጋንዳ ሰርተው ልጅ ያሱ ከሚጠበቁበት ከፍቻ መልጠው እንዲወጡ ስለማድረጋቸው ሲሉ ያሰፈሩትን ታሪካዊ ጽሑፍ እንዲህ አቀረብነው ውድ ቤተሰቦቻችን ስለአብሮነታችሁ ስለወዳጅነታችሁ ከልብ እናመሰግናለን በቀጣይ አንዴው እንዳማረብን ተመልሰን መጣለን እናመሰግናለን አዲስ 1878